ሰላም ጤና ይስጥልኝ የሳይበር ቲዩብ ተከታታዮች እንደምን አላችሁ? በዛሬ ቪዲዮ ቱቶሪያል የተለያዩ ርዕሰ ጉዳዮችን የምናየው ስለ ፍላሽ ፊል፣ አውቶ ፊል እንዲሁም ኢምፖርት ኤክስፖርት እናያለን። እስከ መጨረሻው አብራችሁን ከቆያችሁ ሌላም የማይክሮሶፍት ኤክሴል ቲፕ ይኖረኛል። እስከ መጨረሻው ድረስ አብራችሁ እንድትቆዩ ነው የሚጋብዛችሁ። እሺ እንግዲህ ፍላሽ ፊል በጣም ጠቃሚ ከሆኑት የኤክሴል ፋንክሽኖች ውስጥ አንዱ ነው። እዚህ ጋር እንደምናየው ሁሉም ፈርስት ኔም፣ ሚድል ኔም እና ላስት ኔም አንድ ላይ ነው የተቀመጡት። እንግዲህ ከዚህ በፊት በነበረ አንድ ቪዲዮ ቱቶሪያል ያሳያችሁ ነበረ ቴክስቶችን እንዴት ወደ ተለያዩ ኮለመኖች ስፕሊት ማድረግ በቀላሉ እንደምንችል አይተናል። ነገር ግን ያ የራሱ የሆነ ሰፊ ወይም ረጅም ስቴፕ ያለው ነው። ነገር ግን ፍላሽ ፊልም በመጠቀም በቀላሉ እዚህ ጋር ያሉትን ቴክስቶች እንዴት ስፕሊት እንደምናደርግ ነው የምናየው ማለት ነው ፍላሽ ፊልም በመጠቀም። ስለዚህ እዚህ ጋር አንድ ላይ የተጻፉትን አሁን ፈርስት ኔም የመጀመሪያውን ከዚህ ከእያንዳንዱ ኮለመን በቀላሉ ስፕሊት ለማድረግ የምንጠቀመው ስቴፕ የመጀመሪያውን እዚህ ጋር ያለውን ከመጀመሪያውን ስም ብቻ መጻፍ ይጠበቅብናል። አሁን እዚህ ጋር ስዩም ገሰሰ ጀንበሬ ከሚለው ውስጥ ስዩም የሚለውን ብቻ እንደዚህ በቀላሉ ከጻፍኩ በኋላ ይህንን ሴሌክት አድርገን እዚህ ጋር ዴታ ሜኑ ውስጥ ፍላሽ ፊል የሚል እዚህ ያለ እሱ ጋር ክሊክ ማድረግ ብቻ ነው የሚጠበቅብን። አሁን የሁሉንም እንዲህ እንደምታዩት የሁሉንም ፈርስት ኔም ስፕሊት አድርጎ ወይም ነጥሎ ያስቀምጥልናል ማለት ነው። እንግዲህ የአንዱን ብቻ ስምኛ ጽፈን ስንሰጠው የሁሉንም እንዲህ በቀላሉ ስፕሊት የሚያደርግበት ሜተር ነው ማለት ነው ፍላሽ ፊል። ፍላሽ ፊልን በተመሳሳይ ለሌሎችም አፕላይ ልናደርገው እንችላለን። ለምሳሌ ሚድል ኔሙን ገሰሰ እንዲህ ከጻፍኩ በኋላ ተመልሰን ሴሌክት እናደርገዋለን። ፍላሽ ፊል እዚህ ጋር ነው። ወይም ደግሞ ሆም ሜኑ ላይ ማግኘት እንችላለን ፍላሽ ፊልን። ሆም ሜኑ ከገባን በኋላ እዚህ ፊል የሚለው ላይ ክሊክ አድርገን ድሮፕ ዳውን ሊስቱ ላይ ደን ፍላሽ ፊል የሚል እዚህ ጋር አለ። በዚህ መንገድም ልንሰራው እንችላለን ማለት ነው። በተመሳሳይ ላስት ኔምንም ማውጣት እንችላለን። እንደዚህ እንጽፋለን። ደን ፍላሽ ፊል መምረጥ ነው የሚጠበቅብን ማለት ነው ከዴታ ሜኑ ወይም ከሆም ሜኑ ደን ፍላሽ ፊል። በዚህ መንገድ እንግዲህ ስራችንን እጅግ በጣም ቀለል የሚያደርግልን ፋንክሽን ነው ፍላሽ ፊል። ሌላም እንትኖች መጠቀም እንችላለን። ለምሳሌ ፈርስት ኔም ከፈርስት ኔም ውስጥ የፈርስት ሌተሩን ብቻ ኤክስትራክት እንዲያደርግልን ስንፈልግ ለምሳሌ እዚህ ጋር በዚህ ኬዝ አሁን በዚህ ከፈርስት ኔም ውስጥ ኤስ ነች አይደለ? ስለዚህ ኤስን በተመሳሳይ ከሌሎችም ኤክስትራክት እንዲያደርግልን ስንፈልግ ፍላሽ ፊልን መጠቀም እንችላለን። አሁን ስዩም ገሰሰ ከሚለው ውስጥ የመጀመሪያው ከፈርስት ኔም የፈርስት ሌተሯን ኤክስትራክት ያደረገልን። በተመሳሳይ አድና ተገኘ ከሚለው ኤስ ኤና ኤክስትራክት አድርጎልናል። ብርሃኑ ከሚለው ቢን ኤክስትራክት አድርጎልናል። እንዲሁም ከሚድል ኔምም ኤክስትራክት እንዲያደርግልን ማድረግ እንችላለን። ከላስት ኔምም ኤክስትራክት እንዲያደርግልን እንችላለን። እጅግ በጣም ስራችንን ቀለል የሚያደርግ ሜተድ ነውና ፍላሽ ፊል እንድትጠቀሙት ጋብዛለሁ። ኤክሰርሳይዝ አድርጉት። በቀጣይ ደግሞ ስለ አውቶ ፊል እናያለን ማለት ነው። አውቶ ፊል እንግዲህ ኤክሴል ውስጥ የተቀመጡ ወይም ስቶር የሆኑ ፕሪቪየስሊ ኤግዚስት ያደረጉ ዴታዎችን እንዴት ሪትሪቭ እያደረግን መጠቀም እንደምንችል ነው የምናየው። ለምሳሌ የአመቱን ወሮች መጻፍ ብፈልግ ሁሉን ከምጽፍ የመጀመሪያውን ብቻ ልክ እንደዚህ ጽፌ ከጨረስኩ በኋላ ፊል ሃንድልን በመጠቀም ድረግ ስናደርጋቸው ሙሉ የአመቱን ወሮች እንደዚህ በዚህ መንገድ ሊስት ያደርግልኛል ማለት ነው። አሁን እነዚህ ነገሮች ከዚህ በፊት ኤክሴል ሲስተም ላይ የተቀመጡ ወይም ስቶር የሆኑ ናቸው። ከዛ ግን ተጠቃሚው እነዚህ መጻፍ በሚፈልግ ሰዓት ጊዜ ከሚገድል ወይም የስፔሊንግና ሌላ ችግሮች ከሚፈጠር እንደዚህ የተቀመጡ ዴታዎችን መጠቀም ይችላል ማለት ነው። ይሄ ነው በዋናነት አውቶ ፊል የሚያግዘን የተቀመጡ መረጃዎችን እንዴት መልሰን መጠቀም እንደምንችል ነው ማለት ነው። እና ይሄንን ለማድረግ በዋናነት የምናደርገው እዛ ውስጥ ስቶር ከሆኑት ከምንፈልጋቸው ነገሮች የመጀመሪያውን ወርድ መጻፍ ይጠበቅብናል። ለምሳሌ ጃን ብዬ ብጽፍ ከዛ የማውዛችን ከርሰር ልክ እንደዚህ ጥቁር መስቀል እስከምትሆን እንጠብቃታለን። እቺ ሆነች ማለት አውቶ ፊል ሆነች ወይም ፊል ሃንድል ፎርም ሆነች። ፎርሙላ ኮፒ ማድረግ ትችላለች ማለት ነው። ስለዚህ ከዚህ በፊት የተቀመጡትን ነገሮች ኮፒ ያደረገች ታመጣናለች ማለት ነው። ስለዚህ በዚህ መንገድ ከርሰራችን እንደዚህ ሸፖ ሲቀይርልን ተጭነን ይዘን ድረግ ነው የምናደርገው ወደ ታች እስከ መጨረሻው። በዚህ መንገድ ፎርማቱን የጠበቀ ዴታ ሪትሪቭ ያደርግልናል ማለት ነው። ወሮችን ብቻ አይደለም መንዞች፣ ዴዎች ሊሆኑ ይችላሉ። ለምሳሌ መንዳይ ብል
መንዳይ ካልኩ በኋላ ቀሪ የሳምንቱን ቀኖች ድረግ ማድረግ እንችላለን ማለት ነው። በዚህ መንገድ ድረግ ስናደርግ የሳምንቱን ቀኖች እንደዚህ ማምጣት እንችላለን። እንዲህ በአብሪቬሽንም ልክ እንደ ቅድሙ ነው። ለምሳሌ መንዳይ ከሆነ ሙሉን ሳልጽፍ በአብሪቬሽን እንደዚህ አድርጌ ብጽፍና ድረግ ባረገው በአብሪቬሽን ይመጣሉ ሁሉ ማለት ነው። ቀኖችንም ማድረግ እንችላለን። ለምሳሌ ዛሬ ስንት ቀን ነው? 10/29/2020 ነው አይደል በፈረንጅ። ስለዚህ ይሄን ቀን ከጻፍኩ በኋላ የሳምንቱን ቀኖች ማወቅ ብፈልግ ይሄን ፎርማቷ ልክ እንዲ ከሆነ በኋላ ድረግ ነው ማድረግ ማለት ነው። ስለዚህ እስከዚህ ድረስ ያሉት ሳምንቶች ናቸው። ኦኬ እነዚህ ሳምንት ናቸው። ልክ ድረግ እስካረኩበት ነው የሚሆነው ማለት ነው። እና እነዚህ አሁን በዚህ ሳምንት ያሉት ቀኖች ናቸው የሚሆኑ ማለት ነው። እንግዲህ ፎርማቱን መቀየር ብንፈልግ እዚሁ ሆም ሜኑ ላይ ዴት የሚለው እዚህ ጋር ገብተን የተለያዩ ዴት ፎርማቶች አሉ ልንቀይር እንችላለን። ለምሳሌ ሎንግ ተርም ብለው በሎንግ ይቀይርልናል። እንዲሁ በሾርት ስናደርገው አሁን ይሄ በጣም ሪዴብል ይሆናል ማለት ነው። ቱስዴይ ኦክቶበር 29 2020 በዚህ መንገድ ፎርማቱን የጠበቀ መረጃ ሪትሪቭ ልናደርግ እንችላለን ማለት ነው። እንዲሁም ሌላ የተለያዩ ሲሪየስ ነምበሮች ስንፈልግ አሁን ከ1 እስከ 100 ቁጥር መጻፍ ብንፈልግ ሁሉን መጻፍ አይጠበቅብንም። ከ1 እስከ 100 መጻፍ ብንፈልግ ሁሉን 1 2 3 እያልን እስከ 100 ድረስ ከምንጽፍ ቀለል ያደርግልናል። ፊል ሃንድልን በመጠቀም ወይም አውቶ ፊልን በመጠቀም ይህንን ድረግ ልናደርገው እንችላለን እስከ 100 ወይም መሄድ እስከምንፈልገው ድረስ ማለት ነው። እስከ 100 ከሆነ የፈለግ 100 ላይ ስንደርስ እንቆማለን ማለት ነው። አክቹአሊ አሁን እስከ 100 በቀላሉ እንዲጽፍ ያለው ባጭር ሰከንድ ውስጥ ግን ከዚህም የተሻለ ፎርማት አለ። ለምሳሌ አንድን ጽፌ እዚህ ጋር አውቶ ፊልን መጠቀም እችላለሁ። ፊል እዚህ ጋር መጣና ይሄ ኤች ሜኑ ከሆም ሜኑ ውስጥ ነው ያገኘኋት። ፊል እዚህ ቱል ውስጥ ከገባሁኝ በኋላ ሲሪየስ የሚለውን ክሊክ እናደርጋለን። ሲሪየስን ተጠቅመን ሲሪየስን ሪዛልቱን በየት ላምጣልህ ነው የሚለው የሲሪየስ ታይፕ በኮለመን ልክኛ እንደዚህ ወደ ታች እንዲያሳየን ስለፈለጉ ከዛ ሊኒየር ነው ወይ ራሱ መልቲፕላይ የሚያደርግ ነው ወይስ አይደለም ሊኒየር ነው የምመርጠው። ስቴፕ ስንት በስንት ነው? አንድ በአንድ ከሆነ አንድ በአንድ እስከ ስንት ነው የምትፈልግ? እስከ 100 ስቶፕ ቫልዩ ና ስቴፕ ቫልዩ እንሰጣለን። ስቴፕ ማለት ቀጣው ቁጥር ስንት ይሁን ነው። ለምሳሌ 1 ብሎ 2 እንዲል ከሆነ የምፈልግ ዲፈረንሱን እዚህ ጋር 1 ብዬ ጽፋለሁ ማለት ነው። ስቶፕ ቫልዩ ደግሞ የሚቆምበት ማለት ነው። ስለዚህ 100 ከሆነ የፈለኩ 100 ብዬ ኦኬ ስለ አሁን ከ1 እስከ 100 እንደዚህ ባጭሩ መጻፍ እንችላለን። ቅድም ይሄን ድረግ ስናደርግ የመጀመሪያውን የፈጀብን ጊዜ ይሄ በጣም ያሳጠርልናል ማለት ነው። እንግዲህ በዚህ መንገድ የምንፈልጋቸውን እንትኖች ቴክስቶች መጻፍ ወይም ነምበሮች መጻፍ እንችላለን። ሌላም ለምሳሌ ኦድ የሆኑትን ከሆነ የምፈለኩኝ ከ1 ጀምሬ እስከ 100 ያሉ ነገር ግን ሲሪየስ ውስጥ ገባና ከ1 ጀምሬ ሪዛልቱን በኮለመን አምጣልኝ ሊኒየር ይሁን እስከ 100 ያሉ ነገር ግን ስቴፕ ቫልዩዋቸው ለምሳሌ ኦዶችን ከሆነ የፈለኩ አሁን 1 ብሎ ኔክስት ኦድ ለመምጣት 3 ነው አይደል? ስለዚህ +2 ማድረግ አለብኝ ማለት ነው። +2 ስለዚህ ስቴፕ ቫልዩ 2 ይሆናል ማለት ነው። በዚህ መንገድ ስቶፕ ቫልዩን ሰጥቼ እስከ 100 ያሉትን ኦድ ቫልዩዎች ብቻ አሁን እንደዚህ ከማየት እንደምንችለው 1 ብሎ 3 ብሎ 5 ብሎ 7 ብሎ 9 እያለ ኤቭሪ ነምበር ምንድናቸው? ኦድ ናቸው ማለት ነው። በዚህ መንገድ ስቶፕ ቫልዩ እስከሰጠነው ድረስ ይሄዳል። 99 አሁን ኦድ ነው፣ 100 ግን ኢቨን ስለሆነ ቀድሞን ያቆመ ማለት ነው። እንግዲህ በዚህ መንገድ እንደዚህ አይነት ብዙ ናምበሮችን አንዴ ጀነሬት ማድረግ ይችላል ማለት ነው። በተመሳሳይ ኢቭን ናምበሮችንም ብፈልግ ከ2 ጀምሮ ያሉ ኢቭን ናምበሮችን እንዲያመጣልን ብንፈልግ አውቶ ፊል ላይ እንመጣና በኮለመን አሳየኝ ሊኒየር እስከ 100 ያሉ ነገር ግን ስቴፕ ቫልዩዋቸው አሁንም በተመሳሳይ 2 ነው የሚሆን ምክንያቱም 2 ብሎ 4 እንዲመጣ ነው የምፈልግ። ስለዚህ በ2 ላይ 2 ስንጨምር ነው 4 በ4 ላይ 2 ስንጨምር ነው 6 ተከታታይ ኢቭኖች እንዲመጡ ማለት ነው። በዚህ መንገድ ጀነሬት ስለው ሁሉም ጀነሬት ያደረጋቸው በሙሉ ኢቭን ናምበሮች ናቸው ማለት ነው። ኢቭን ናቸው እና እንዲህ አይነት ሲሪየስ የሆኑ ናምበሮችን አውቶ ፊልን በመጠቀም በቀላሉ ጀነሬት ማድረግ እንችላለን። እሱ ብቻ አይደለም ግሮዝ የሆኑ ወይ መልቲፕላይድ የሚሆኑ ለምሳሌ 2 ብሎ ግን በግሮዝ እንዲያሳየን እስከ 100 ያሉትን በመልቲፕሊኬሽን ቢሰራልን ብንፈልግ ሲሪየስ ላይ ከተመለስን በኋላ በኮለመን አሳየን ግሮዝን ነው የምንመርጥ ማለት ነው። አሁን ስቴፕ ቫልዩ ልክ እንደ ቅድም በተመሳሳይ በ2 አድርጎ እስከ 100 ያሉትን ስቶፕ ቫልዩዋቸው 100 አድርገህ ኦኬ ብንለው አሁን ምንድነው የሚያደርገው? 2 ሲባዛ በ2 4 4 በ2 8 8 በ2 16 እያለ
16 በ2 32 32 በ2 64 64 በ2 100 ምናምን ነውና 100 ላይ ስላልኩት ቀድሞ እንዲ ግሮዝ ራሱን መልቲፕላይ የሚያደርጉ ናምበሮችን በመንፈልግ ሰዓት ልክ እንደዚህ ጀነሬት ልናደርግ እንችላለን ማለት ነው። እሱ ብቻ አይደለም ዴቶችን ማውጣት እንችላለን። ለምሳሌ ዛሬ 10 29 20 ነው። የዛሬዋን ቀን ሳምንቱ በሳምንት ከዚህ በኋላ ሚቲንግ አለን ኦር ሰምቲንግ ሴሬሞኒ አለን ብለን ብናስብ በየሳምንቱ የሚኖሩትን ቀኖችን ሪማይንድ ለማድረግ ወይ መጻፍ ብንፈልግ እስከ ሚቀጥለው አመት ድረስ ያሉትን ብንፈልግ እንዴት ልናወጣቸው እንችላለን? ልክ ይሄን የዛሬውን ቀን ጻፉኝ አውቶፊል ላይ መጣና ሲሪየስ ልክ እንዳሁኑ በኮለመን አሳይ ሪዛልቱን ዴት ፎርማት የሚለው ነው። ቅድም ሊኒየር አይተናል፣ ግሮዝ አይተናል። ዴት ፎርማት የሚለው መርጠን ስቴፓቸው ዲፈረንሳቸው ስንት ነው? 7 ነው። 7 ስቶፕ የሚያደርጉት መቼ ነው የሚቆመው? የዛሬ አመት ኔክስት ይር ማለት ነው። ኔክስት ይር ስለዚህ ኔክስት ይር 10 29 20 21 ማለት ነው። እስከ 2021 ብዬ ኦኬ ብሎ አሁን በአንድ ሳምንት ዲፈረንስ ውስጥ አሁን 29 ብሎ 5 ነው ያለው 29 1 ይለዋል 32 ከዛ 1 2 3 4 5 ያለ 7 ቀኖችን ካውንት ያደርጋል በዚህና በዚህ ዲፈረንስ ማለት ነው። እንዲህ ያደረገ የአመቱን በየሳምንት ልዩነት እስከሚቀጥለው አመት እስካልሁት ድረስ ያቆማል ማለት ነው። እና በዚህ መንገድ የተለያዩ ሲሪየስ ናምበሮችን ሙሉ ቁጥሮችን እንዲሁም ኢቭኖችን ኦዶችን እንዲሁም በግሮዝ የተለያዩ መልቲፕሊኬሽን ናምበሮችን እና ቀኖችንም ወሮችንም ዓመተ ምህረቶችንም ፊልን በመጠቀም ወይም አውቶ ፊልን በመጠቀም ጄነሬት ማድረግ እንደምንችል ነው ማለት ነው አሁን ያየነው።